አቅመ ደካሞችንና አካል ጉዳተኞችን ተጠቃሚ የሚያደርገው የዜግነት አገልግሎት ተግባር በክልሉ ምክር ቤት ጸድቆ ስራ ላይ መሆኑ ይታወቃል። እየተገባደደ ባለው የክረምት ወቅት በዜግነት አገልግሎት ብቻ በክልሉ ከ4 ቢሊዮን በላይ ችግኞች የተተከሉ ሲሆን ከ1000 በላይ የአቅመ ደካሞች ቤትም ተጠግነዋል። የኦሮሚያ ክልል ከተሞችና ቤቶች ልማት ቢሮ አመራሮችና ሰራተኞች በሰበታ ከተማ የአቅመ ደካሞች ቤትን እድሳት አስጀምረዋል። ስራውን ያስጀመሩት የቢሮ ኃላፊ አቶ ጀማል ከድር በክረምት የዜግነት አገልግሎት መርሃ ግብር በክልሉ ከ1.7 ቢሊዮን ብር በላይ የሚገመት ስራ መሰራቱን አስታውቋል። ይሄ ስራ አንድ ወጥ የሆነ ስራ ብቻ አይደለም፣ ሁለገብ የሆነ ስራ ነው። አንደኛ ከተሞችን ከማጽዳት፣ ሁለተኛ የአቅመ ደካሞችን ቤት ከማስራት፣ እንዲሁም ደግሞ ከተሞችን ውብና ጽዱ ለማድረግ የተለያዩ ለምግብና ለሌሎች አገልግሎቶችም ሊውሉ የሚችሉ ዛፎችን ከመትከል ጋር ተያይዘው እንደዚሁም ትምህርት ቤቶችንም ሌሎችንም ሰፋፊ ስራዎች ናቸው ተይዘው እየተሰሩ ያሉት። ከዚህ ውስጥ እንግዲህ ከተሞች ዘንድሮ እስካሁን በሰሩ ስራ ከ1.7 ቢሊዮን በሚሆን ወጪ ሰርተው ከመንግስት ማውጣት የሚገባውን ወጪ እንዲቀር አድርጓል ማለት ነው። ቤታቸው ከሚታደሱላቸው ዜጎች መካከል አንዱ የሆኑት አቶ የሱፍ ደነቦ በከፍተኛ ችግር ውስጥ መሆናቸውን አስታውሰው አሁን ግን ደስታ እንደተሰማቸው ተናግረዋል። ቤቴ ሁኔታ በጣም የሚያሳዝን ሁኔታ ነበር። ያንን ይህን ቤት ለማሻሻልና ለማስራት ምንም አቅም ስላልነበረም ችግር ኑሮ ላይ ነበር የሚኖሩ። አሁን የተሰማኝ በጣም ትልቅ ደስታ ነው የተሰማኝ። ይሄ ነው ብዬ ለመግለጽ ቃላቶች አጥሩኛል። በሰበታ ከተማ አስተዳደር ለሁሉም ከፍተኛ ምስጋናና ክብር አለ። በክልሉ በመከናወን ላይ የሚገኘው የዜግነት አገልግሎት ስራ ይበልጥ ተጠናክሮ አሁንም እድሉን በጉጉት ለሚጠብቁ ዜጎች እንዲዳረስም አቶ የሱፍ ጠይቀዋል። እንደዚሁ እንደኔ የተጎዱ አሉ። እንደኔ የተጎዱም ስለሚኖሩ እነሱንም ያልተማሩትን በማማር አልቻሉ ወጥቶ እንደዚህ ከህዝብ ጋር ማገናኛት አልቻሉ አቅመ ደካሞች አሉ በየቦታ እንደ ከተማችንም እንደ ሰበታም እንደ ቀበሌም ሊኖሩ ስለሚችሉ እንደዚህ እየታዩ ብረዱ። በቤት እድሳት መርሃ ግብሩ ላይ የተሳተፉ የቢሮ አመራሮችና ሰራተኞች በበኩላቸው በስራው ላይ መሳተፋቸው ከፍተኛ ደስታ እንደፈጠረባቸው ተናግረው ተመሳሳይ የመደጋገፍ ባህል ተጠናክሮ መቀጠል እንዳለበት አስገንዝበዋል። አቅመ ደካማ የሆኑትን በተሳትፏችን ባለን አቅም ብንረዳቸው ለወደፊቱ ራዕያችን ይቀጥላል፣ የሚመጣ ትውልድም ከኛ የሆነ ነገር ይማራል ብለን ወደዚህ ነገር ነው የገባ ነው። ይሄ ስራ ማለት በጣም የተቀደሰ ስራ ነው። ከዚህ በላይ የሚያስደስት ነገር የለም። ለምን የአቅም ደካማ የሆኑትን በጉልበታቸው መስራት የማይችሉትን በገንዘባቸው መስራት የማይችሉትን ገንዘብ ያለው ደግሞ አቅም ያለው ይሄን ስረዳ ይሄን ስናስተባብር በጣም ደስ የሚል ነው እና ከዚህ በላይ ደስ የሚያሰኝ ነገር የለም። ይሄ ቀጣይነት መኖር አለበት ብዬ ነው የምገምተው። ነው አማራጭ አቶ በደካ በደቀቀ ቤት ላቸው ለወድቁ የሚሰቃዩ ሰዎች መርዳት ይህን የመሰለ የሚያስደስት ነገር የለም። ምክንያቱም የምትረዳው ሰው ልጅ ነው። የኦሮሚያ ክልል ከተሞችና ቤቶች ልማት ቢሮ በክልሉ ከተሞች የሚገኙ የቀበሌና የቁጠባ ቤቶችን ደረጃ ለማሻሻል እቅድ ነድፎ በመስራት ላይ ይገኛልም ተብሏል።